በሰኔ 22 ቀን 2012 ዓ ምት ከምሽቱ 3 ሰዓት አካባቢ በገላን ኮንደሚኒየም አካባቢ አርቲስት አጫሉ ሁንዴሳ ሲገደል አብራው የነበረችው ለአምሮት ከማል ዛሬ ፍርድ ቤት ቀርባለች ተብሏል መርማሪ ፖሊስ ግለሰቧ ከአርቲስት አጫሉ ግድያ ጋር ግንኙነት አላት ብሎ በመጠርጠሩ በቁጥጥር ስራ ውሏት ምርመራ እያደረገባት መሆኑን የገለጸ ሲሆን ተጠርጣሪዋ ዛሬ በፌዴራል የመጀመሪያ ደረጃ አራዳ ተረኛ የጊዜ ቀጠሮ ችሎት ቀርባ ጉዳዩ ታይቷል መርማሪ ፖሊስ የጂፒኤስ ቴክኖሎጂ ምርመራ ውጤ ስምቀት እየተጠባበቀ መሆኑን ገልጾ በተጠርጣሪዋ እጅ ላይ የተገኘ የስልክ ልውውጥና የመልእክቶችን ማስረጃ እየመረመረ መሆኑን ለችሎቱ አስረድቷል ይሁንና ቀሪ የምርመራ ስራዎችን ለማከናወን ከብሔራዊ የመረጃና ደህንነት አገልግሎት የሰነድ ማስረጃ ለመሰብሰብ ተጨማሪ ጊዜ ጠይቋል ተጠርጣሪዋ አላምሮት ከማል ገዳዮቹን ከሰው መሀል ለይች ያሳይቻለሁ ፎቶም አሳይቻለሁ የስልክ ምርመራው ከቴሌ ነው የሚመጣው ትልቅ ተቋም ነው ይህንን ማስረጃ አላጠፋ አልችልም የእናቴና እህቴ ሆቴል ዝግ ነው ስለዚህ ቤተሰቦች ስለተቸገሩ የዋስት መብቴን ፍርድ ቤቱ ያስጠብቅልኝ በተፈለገ ሰዓት መቅረብ ችላለሁ ስትል የዋስትና ጥያቄ አቅርበል ቀርባለች መርማሪ ፖሊስም ከብሔራዊ መረጃና ደህንነት አገልግሎት የተጠየቁ ማስረጃዎችን እየተጠባበቅ ነው ምርመራው በጥንቃቄ የሚከናወን መሆኑን ተከትሎ ተጨማሪ የምርመራ ጊዜ ፈቀደልኝ ሲል ጠይቋል ጉዳዩን የተከታተለው ፍርድ ቤቱም ምርመራውን አጠናቆ በቀጣይ የምርመራ ጊዜ መዝገብ ይዞ እንዲቀርብ የስድስት ቀናት ጊዜን ፈቅዶለታል